ዘመኗን ሙሉ ለፍቅሯ ስትል መስዋዕትነት የምትከፍል ማንም ሴት የለች። ግቢ። ካሁን በኋላ አንቺን ቤት ነው። ሳምሪ ባሌን ተዋወቅ። ያለናን ሰው እንደገና ሌላ አብድ ወደድሽው? ከዛም በኋላ የቀን ቅዠት ልማድ ሆነ። አይምሮሽ የፈጠረው ነገር ነው። እኔ ብቻ ሳይሆን አንቺ ማለት ነው። ቁልፉን አስቀይረሽ ነው ወይስ እሱንም አይምሮሽ የፈጠረው? ተምረ ውዴ ውዴ አማ ዋው! አሪፍ አሪፍ ተዋናዮች አሉበት። አዎ።